كتايو تناغاري قدم بيي اندگلسكوت كزي ك امارا تغادلو غار بتيازه بمحبراي ميديا وست يتجمر انكسقاسي الله يا امارا تغادلو ميبالو انكسقاسي كقرب غزي ودي يمتا بمحبراي ميديا لا يميتاي انكسقاسي نو بتلي ي انكسقاسي بمحبراي ميديا لا سيغلص اندمنايو በአማራ ክልል ያለው ችግር የመብትና የፍትህ እጦት ብቻ ሳይሆን የዲሞክራሲና የመሳሰሉት መሰረታዊ የሚባሉ የሰው ልጆች መብት ብቻ ሳይሆን የአማራ ህዝብ እንደ ህዝብ ህልውናውን አስከብሮ ለመኖርና ማንነቱን አማራ ሆኖ መኖር በራሱ ችግር ነው የሚል እንቅስቃሴ በህዝቡ ላይ የዘር ማጥፋት የሚመስሉ ስራዎች ሁሉ እየተከናወነና ችግር እየደረሰበት እንደሆነ ይሄንንም ለመከላከል የህሉና ጉዳይ ስለሆነ ተጋድሎ ማድረግ አለብን ብለው የተነሱ ወጣቶች ስብስብ እንደሆነ ነው የሚነገረው። ከዚህ አንጻር ያማራ ተጋድሎ ምንድነው? በማህበራዊ ሚዲያ ውስጥ እንዴት ይገለጻል? የወደፊት አላማውስ ምንድነው የሚሉትን እዚህ በመካከላችን የሚገኘው አቶ አቻሜለ ታምሩ በ15 ደቂቃ ውስጥ ማብራሪያ ሰጠናል። መድረኩን ለአቶ አቻሜለ ክፍት አረጋለሁ። አመሰግናለሁ። ምን አላችሁ? ኢትዮቲዩብ አማራ ድምጽ እንዲያገኝ ይሄንን መድረክ አዘጋጅቶ ስለጋበዘን እንድንናገር እጅግ ከፍ ያለ ምስጋና አቀርባለሁ። ይሄንን ዝግጅት እንድሳተፍና ንግግር እንዳረግ ስጋበዝ የአማራ ተጋድሎና መንሰየው የሚል የጻፍኩት የጽሑፍ ንግግር አለ እሱን አነባለሁ በጥሞና እንድታዳምጡኝ እለምናችኋለሁ። ዛሬ አማራው በያለበት በነቂስ ወጥቶ በየጎበዝ አለቃው በመደራጀት ያደረገው ያለው ተጋድሎ ባለፉት የወያኔ 25 ያገዛዝ አመታት ውስጥ ተቋማዊ ቅርጽ ተሰጥቶት በአማራው ላይ የተፈጸመ እንግልት፣ ስራት፣ ምርሎ፣ ግድያ፣ ግፍ፣ በደል፣ የዘር ማጥፋት ሰቆቃና መከራ የወለደው በማንኛውም መመዘኛ እጅግ ህዝባዊ የሆነ አብዮት ነው። ፋሽስት ጣሊያን ጀምሮት የተወውን ኢትዮጵያን በብሔር በጎሳና በመንደር የመከፋፈል አባዜ የማስተዳደር አላልኩም የመከፋፈል አባዜ የተከተሉት በኢትዮጵያ መንግስትነት የተሰየሙት የትግራይ ነጻ አውጪዎች ባቀናበሩት በአዲሱ የኢትዮጵያ የመቶ ዓመት ታሪክ ረጅሙ የኢትዮጵያ ታሪክ በአማራ ብሔር የበላይነት ተፈርጆ በአማራ ላይ ያልተፈጠረ የኃጢአት ክስና ያልተደረተ የፈጠራ ታሪክ የለም። ወያኔዎች በረሃ የገቡት በአማራ መቃብር ላይ የታላቋ ትግራይን ሪፐብሊክ የመመስረት ዓላማ ይዘው ቢሆንም ኋላ ላይ በተፈጠረው ዓለም አቀፋዊ ለውጥና በደርግ አረመናዊ ባህሪነት የተነሳ ሻቢያን ተከትለው አዲስ አበባ እንደሚገቡ ሲያውቁ አማራን ለማጥፋት ከ1967 እስከ 81 ዓመተ ምህረት የታገሉበትን ፍኖተ መርህ በግንቦት 1981 ዓመተ ምህረት ቀይረው ኢህአዴግ የሚባለውን የማታለያ ጭምብል ሲመሰርቱ አማራን የማጥፋት ዓላማ በመንግስትነት ከተሰየሙ በኋላ ለማስፈጸም አማራን የማጥፋት ዓላማቸውን ወደ ርዕዮተ ዓለም ደረጃ ከፍ አድርገውታል። ይህንን ርዕዮተ ዓለም እነሱ አብዮታዊ ዲሞክራሲ ይሉታል። አብዮታዊ ዲሞክራሲ የሚባለውን የወያኔ ርዕዮተ ዓለም ከፍቶ ላየው ርዕዮተ ዓለሙ ማዕከል ያደረገው ያማራ ጥፋት ሆኖ እናገኘዋለን። ታሪካዊ መነሻውን ለጊዜው ልተወውና አብዮታዊ ዲሞክራሲን ትንሽ ዘርዘር አድርጌ ልገልጸው ፈልጋለሁ። አብዮታዊ ዲሞክራሲ የሚባለው የሌሊስት ፍልስፍና በባህሪው ያዳላል። አብዮታዊ ዲሞክራሲ ዲሞክራሲያዊ አይደለም። አብዮታዊ ዲሞክራሲ የሚነሳው ዲሞክራሲ የሚያስፈልጋቸውና ዲሞክራሲ የማያስፈልጋቸው የህብረተሰብ ክፍሎች አሉ ብሎ ማሰብ ነው። ዲሞክራሲ የሚገባቸው እና ዲሞክራሲ የማይገባቸው ክፍሎች
አሉ የሚለው መነሻ የአብዮታዊ ዲሞክራሲ ማጠንጠኛ ሐሳብ ነው። በአብዮታዊ ዲሞክራሲ ዲሞክራሲ አይገባቸውም የሚባሉ የህብረተሰብ ክፍሎች ወይ በዘር አለያም በመደብ ሌብል ይደረጋሉ። የወያኔ አብዮታዊ ዲሞክራሲ ደርግ በሚያዝያ ወር በ1968 ዓመተ ምህረት ይፋ ካደረገው የኢትዮጵያ አብዮት ፕሮግራም ናሽናል ዲሞክራቲክ ሪፐብሊክ ፕሮግራም ጋር አንድ አይነት ነው። የሁለቱ መነሻ የማርክስ ዲክታተርሺፕ ኦፍ ዘ ፕሮሌታሪያት ወይንም የወዛደሩ ወይንም የላባደሩ የበላይነት ወይንም አምባገነነት የሚለው ነው። የሁለቱ ልዩነት በደርግ የኢትዮጵያ አብዮት ፕሮግራም ዲሞክራሲ አይገባቸውም ወይም አይገባውም የሚለውን የህብረተሰብ ክፍል በመደብ ሁላችሁም እንደምታውቁት ፊውዳል በዝባጅ የሚባለውን ማለት ነው በመደብ የለየው ሲሆን፣ የወያኔ አብዮታዊ ዲሞክራሲ ግን ዲሞክራሲ አይገባቸውም የሚለውን የህብረተሰብ ክፍል በኮርስም ትምክተኛ የድሮ ስርዓት ናፋቂ ወዘተቢልም ወያኔ እነኚህን የኮርስሞች የሚጠቀማቸው ግን በቀጥታ አማራ ለማለት ነው። ባጭሩ ወያኔ ዲሞክራሲ አይገባውም የሚለው የህብረተሰብ ክፍል የተለየው በዘር ሲሆን እሱም ራሱ አማራ ነው። ደርግ በፊውዳሎችና በበዝባጆች እንዲሁም በአብዮት አደናቃፊዎች ላይ የወሰደውን የቀይ ሽብር ምጃና ጭፍጨፋ ወያኔ በአማራ ላይ ባለፉት 25 ዓመታት ወስዶታል። በዚህም የተነሳ በዘመን አብዮት ዲሞክራሲ አማራው ዲሞክራሲ አያስፈልገውም በመባሉ በአገሩ አገር ክር ተብሎ ከተራራ ላይ ተወርሯል። በሳት ቤቱ ተዘግቶበት ተቃጥሏል። ከነ ነፍሱ በማይሞላ ጉርጓድ ተጨምሯል። እንዳይራባ የሚያመክን መርፌ ተወቅቷል። ስራ የማግኘት የህግ ጥበቃ የትምህርት ድል ተነፍጓል። የንብረት ያለመፈናቀልና የመኖር መብቱ ተገፏል። አማራው በአብዮታዊ ዲሞክራሲ አያስፈልገውም በመባሉ ግብር ከፍሎ በሚያስተዳድረው በራሱ ሚዲያ ሳይቀር 25 ዓመታት ሙሉ የህዝብ ተመራጭ ነን በሚሉ ኃላፊነት ሊሰማቸው በሚገባ የፖለቲካ መሪዎች ነፍጠኛ ትምክተኛና በዝባዥ በሚሉ የኮድ ስሞች እንዳደገኛ ሬዮት ዓለም ሁሉም እንዲፋለሙ ተዘምቶበታል። ይህ ዘመቻ ዛሬም አልቆመም። ባለፈው ሰሞን የትግራይ ገዢ በትግረኛ ባደረገው ንግግር እጠቅሳለሁ፣ ጎንደር የተፈጸመው በትግሬዎች ላይ የተካሄደው ተግባር ምንጩ ትምክት ነው። ይህንን ትምክት ከስሩ ለመንቀል ያችን ተንከሲስ ያመረተች የምትልክ ጉድጓድ መድፈን አለብን ሲል በይፋ በአማራ ላይ ቀይ ሽብር አውጇል። በወያኔ አብዮታዊ ዲሞክራሲ አማራው ዲሞክራሲ አያስፈልገውም ተብሎ ስለተደመደመ ለንብረቱም ሆነ ለህይወቱ ጥበቃ አያስፈልገውም ስለተባለ ወያኔ ባመነው ባለፉት 25 ዓመታት 20 ሚሊዮን አማራ ከምድረ ገጽ እንዲጠፋ ተደርጓል። በወያኔ አብዮታዊ ዲሞክራሲ አማራው ዲሞክራሲ አያስፈልገውም በመባሉ በርዕዮተ ዓለም የታገዘ ሲስተማቲክ የሆነ በተለያዩ ነገሮች ወደፊት እንዳይሄድ እልቆ መሳፍርት በደልና ግፍ ተፈጽሞበታል። አቃለልከው ካላላችሁኝ ዛሬ በህይወት ያለው አማራ የሚኖረው ወያኔ ባዘጋጀለት የቁም መቃብር ውስጥ ነው። መለስ ዜናዊ የአማራ ማጥፊያ የፖለቲካ ርዕዮተ ዓለም መሰረት የሆነውን አብዮታዊ ዲሞክራሲን ሲተቹበት ለሁሉም እኩል የንብረት መብት የሚሰጠውን በየትም ቦታ ላይ የመስራት የመወከል መብት የሚያጎናጽፈውን የመምረጥ የመመረጥ ድምጽ የማሰማት በሁሉም ለሁሉም እኩል መብት የሚሰጠውን ሊበራሊዝምን ስድብ አድርጎት ኒዮ ሊበራሊዝም ወይንም የኒዮ ሊበራል ኃይሎች እያለ ያጣጥል ነበር። ባጭሩ በመለስ ዜናዊ ፖለቲካ ሆነ በወያኔ ርዕዮተ ዓለም ፖለቲካቸው የአማራ ጂኖሳይድ ነው። የአማራ ጂኖሳይድ በግልጽ ከ1967 ዓ.ም ጀምሮ በወያኔ የተደረገ ፖለቲካ ነው። ይህንን ስል ብዙ ሰው ግራ ሲጋባ አመለከታለሁ። ጂኖሳይድ ወይንም የዘር ማጥፋት የሚለውን የተሻሻለው የኢትዮጵያ ወንጀለኛ መቅጫ ሕግ አንቀጽ 269 እንደሚከተለው ይተነትነዋል። እጠቅሳለሁ። አንቀጽ 269 ዘር ማጥፋት፣ ማንም ሰው በሰላምም ሆነ በጦርነት ጊዜ
ببهير ببهير سب بغوسا بزر بزيغنت بقلم بهايمانوت وينم ببوليتيكا عند هونن بودن بملا وينم بكفيل لما اطفات ما سب يطفاتون درغيت بما دراجت تزاز بمستت وينم درغيتون بمفصم ها بماننياوم هنيتا يمهبرسون ابالوچ يجدل አካላዊ ወይንም ህሌናዊ ጤንነትን የጎዳ ወይንም ያካል ጉዳት ያደረሰ ወይንም ያጠፋ እንደሆነ ለ የማህበረሰቡ አባላት በዘር እንዳይራቡ ወይንም በህይወት እንዳይኖሩ ለማድረግ ማናቸውንም ዘዴ በስራ ላይ ያዋለ እንደሆነ ሀምራሃ የማህበረሰቡን አባላት ወይንም ህፃናት በግዴታ ከስፍራ ወደ ስፍራ ያዛወረ ወይንም የበተነ وينم ليموت وينم ليطفو يمچلوبتن ينورو هنيتا اندي نور يادرغ اندهونا يزر ماطفات فصما يبالال انذين وانجلوچ كله وياني كمسرتاو ك1967 عامت امرت جمرو اسكازاري درس بامارا لاي فصماچوال زاريم يفصماچو يگنيالو وياني بمانيفيستو تگلاچن صرامارا بهر اندو تگلاچو صرامارا بهر اندهونا استروال በተግባርም ለውጣውታል በዘፈኖቻቸው ገረብ ገረብ ትግራይ መቃብር አማራይ የትግራይ መቃብር የትግራይ ተራሮች አማራ መቃብር ይሆናሉ ማለት ነው ብለው ዘፍነዋል አማራው እንዳይረባ እንዳይራባ የሚያመክን መርፌ ወግተውታል ባገሩ አገርክት ብለው አሰደደውታል በግፍረሽ ነውታል ወንድ አማሮች የዘርፍሪያቸው ተኮላሽቷል ከ2.4 በላይ አማራ አጥፍተዋል የወያኔ አቤታዊ ዲሞክራሲ የወለደውን ያማራ ግፍና በደል ወጣቱ ጋዜጠኛ ሙሉቀን ተስፋው በቅርቡ የጥፋት ዘመን በሚል ባሳተመው መጽሐፍ አቅርቦታል ባለፈው 25 አመታት በአማራ ላይ የተፈጸመውን ግፍና በደል ዝርዝርና ስፋት ማወቅ የምትችሉት ኖሩ በሙሉቀን ተስፋው የተጻፈውን መጽሐፍ ማንበብ ትችላላችሁ በአጠቃላይ ዛሬ አማራው ያካሄደው ያለው ተጋድሎ ኢሚዲየት ኬዝ ኢሚዲየት ኮዝ የወልቃይት ያማራ ማንነት ኮሚቴ ላይ የተቃጣው የወያኔ እብሪት የወያኔ ንብረት ለመከላከል የተጀመረ ቢሆንም የተጋርሎ መንሰየ ግን ለ25 አመታት ያህል ሳያባራ በአማራ ላይ ሲፈጸም የቆየውና ዛሬም እየተፈጸመ ያለው የፋሽስት ወያኔ ግፍና በደል ድምር ውጤት ነው ይሄ ህልውና ተጋርሎ ግብ አብዮታዊ ዲሞክራሲ ይሄ ህልውና ተጋድሎ ግብ አብዮታዊ ዲሞክራሲ የሚቀየረው በመቃብሬ ላይ ነው የሚለውን ግፈኛ አገዛዝ ማስወገድ ነው አማራው ያካሄደው ያለው ተጋድሎ የህልውና ትግል እንደመሆኑ መጠን ተጋድሎ ወደፊት እንጂ ወደ ኋላ ሊሆን አይችልም ዛሬ ወያኔ አማራውንና ኦሮሞውን ለመጨፍጨፍ ጦርነት አውጆ ያሰማራቸውን የትግራይ ወታደሮች ግፍ ሁላችሁም በማህበራዊ ሚዲያ ያያያችሁት ይመስለኛል ያማራ ተጋድሎ ከነኚህ ሰውበላውሮች ነፃ ለመውጣት የሚደረግ የሞት ሽረት ተጋድሎ ነው ማለት ይቻላል ዛሬ ላይ ጎንደርና ጎጃም ሐረርና ወለጋ የተሰማሩት ነፍሰበላ የትግራይ ወታደሮችን ሳስብ ከፊት የድቅን የሚሉት የአይሲስ ወታደሮች ናቸው ያረመኔው አይሲስ ወታደሮች በክርስቲያኖች በኢራቅና ሶሪያ ንጹሃን ዜጎች ላይ የሚፈጽሙትን አረመኔያዊ ድርጊት ወያኔ የሚያሰማራቸው የትግራይ ወታደሮች በኢትዮጵያው ላይ ፈጽመውታል የአይሲስ ወታደሮች የሰውን ልጅ በቁሙ አይኑ ያየ በሳት አቃጥለውታል ወያኔ ያሰማራቸው የትግራይ ወታደሮች በግፍ የታሰሩ ኢትዮጵያውያንን በቂሊንጦ በጎንደርና በደብረታቦር እስር ቤቶች በሳት ጠብሰዋቸዋል እሳቱን የሸሹትን ደግሞ በጥይት ቆልተዋቸዋል ባጭሩ አይሲስ የፈጸመው ወያኔ የሚያሰማራቸው የትግራይ ወታደሮች በኢትዮጵያውያን ላይ ያልፈጸሙት ግፍና በደል የለም ዛማ ያማራው ያደረገው ያለው ተጋድሎ እስካሁን ድረስ ከነገርኳችሁ የሰዋውሮች ለመገላገል የሚደረግ የህልውና ተጋድሎና የፍትህ አየር ለመተንፈስ የሚካሄድ ትግል ነው ያማራ ችግር የሚፈታው ችግሩን የፈጠረው አምሮ ሲወገድ ብቻ ነው የሚልምነት በሁላችንም ዘንድ አለ አቤታዊ ዲሞክራሲ የሚሉት ፓራዳይም ካልተወለወጠ
የአማራ ችግር ሊፈታ አይችልም። በወያኔ አገዛዝ የፓራዳይም ለውጥ ሊኖር እንደማይችል ሳይበረዝ ሳይከረስ የመለስን ራይ የሚሉትን ዝባዝንኬ ለመጪው 50 አመታት እናስፈጽማለን ብለው ቃል ኪዳን እንደገቡ ሁላችንም አዳምጠናል። እኛ የምንታገለው አብዮታዊ ዲሞክራሲ ሃይማኖታቸው አድርገውት እኛን ለመጨፍጨፍ የተቀበሉትን ርዕዮተ ዓለም ለመቀየር ነው ማለት ይቻላል። አጭሩ ወያኔ ካዘጋጀለት የቁም መቃብር ወጥቶ የወያኔን መቃብር ሰብሮ መግነዝንና ክሩን በጣጥሶ የተጫነበትን የመቃብር ድንጋይና አፈር ፈነቃቅሎ ለተጋርሎ የተነሳው አዲሱ የአማራ ትውልድ የአማራን ህልውና እስከማረጋገጥ ድረስ ተጋርሎውን ይቀጥላል። ይህ ተጋርሎ በማህበራዊ ሚዲያ እንዲሁም ኦፍላይን በሚደረጉ ተጋርሎች ይቀጥላል። በማህበራዊ ሚዲያና በታያጅ ተጋርሎች አማራው ያደረገ ያለውን ትግል በሚመለከት ቆየት ብዬ በጥያቄና መልስ መለስበታለሁ። አይ ቲንክ ሰዓት አለቀብኝ መሰለኝ። አመሰግናለሁ።